ፖድካስት ላይ ቅርታ ልሰድህና አኩራፊነህ ቶሎ በጣም በጣም አኮርፋለሁ ውሸት የሆነ ነገር ላይ ሰው ሲተባበረብኝና እውነትን እየተናገርኩኝ ውሸት ነው ብሎ መጥቶ ሲጋፈጠኝ በጣም አኮርፋለሁ አልፌ እስከ መደባደብ ሁሉ ደርሳለሁ እኔ ብዙም በጣም አኩራፊ ከመባልቱ ሳይማከለኛ አላኩር እስቃለሁ ደስታለሁ ስነሳብኝ ደሞ ቆጣለሁ እንደም ቻይ ነኝ በጣም ታጋሽ ነኝ በጣም ነው የምችለው ቶሎ አላኮርፍም እንደም በባህሪ በጣም ቻይ ታጋሽ ነህ የሚል አስተያየት ነው የሚሰጡኝ አዎ አኮርፋለሁ ይያስባለሁ ግን በጣም ላይትኒንግ አጭር ጊዜ ቆይታ የምትቆየ ኮርፊያ ሊሰማኝ ይችላል እኔ ቶሎ እናደዳለሁ ከዛ ደግሞ መልሴ ነገሮችን አገናዝብና ያው ጥፋተኛ ሆንክ ይቅርታ ጠይቃለሁ ምን እናደዳል አንዳንድ ሰው አንዳንድ ነገር ሲያደርግ እናደደኛል በጣም እናደደኛል አንዳንድ ነገር በቃ የማይሆን ነገር በቃ ሲያስብብኝ እናደደኛል ባህሪ ለራሴ ይገርመኛል በትንሽ ነገር መከፋት ይችላል በትንሽ ነገር መደሰት ይችላል ቶሎ ነው ብስጭት ምለው ብስጭ ነኝ ስለራሴ ነው የምገልጽልሽ ብስጭ ነኝ በሆነ ነገር ቶሎ በሳጫለሁ ትንሽም ነገር ያስደስተኛል ባህሪ እንደዛ ነው እኔ የሚያናድድ ግትር ሰው ለምሳሌ እኔ ያሉን ኩት ካልሆነ የሚል ሰው በጣም ያናድደኛል ምክንያቱም ያ አካል አንቺ ለምሳሌ የራስሽ የሆነ ነገር ይኖርሽ ይገባል ነገር ግን በልረዳሽ ይገባል እንጂ የኔን ባንቺ ይሁን ማለት ትንሽ ከብደኛል እኔ እኔ ምን ያናደደኛል ወለስ እኔ ምንም የሚያናደደኝ ነገር የለም በአጠቃላይ ሰው የሰው ልጅ በባሉ ነው ሁሉም የሚናደደው ችግሮች ሲመጡ እንደየመጣጣቸው መፍታት ይችላልው ደና ታጋሽ ነው ትግስት አረጋለሁ ለነገሮች ጊዜ እሰጣለሁ ራሳቸው ሊስተካከላሉ ይችላል ካልተስተካከሉ ደግሞ ለጠላኝ ሰው ህጄ ቤቱ ይቅርታ ጠይቄው እንብላለኝ ሰው ደግሞ እኔ በበኩሌ ይቅርታ አድርጌለታለሁ እንግዲህ ሄደሽ ከቤቱ ካባረረሽ ደግሞ ምንም ማድረጋት ይችላል ይሄ የራሱ ለራሱ ተዋለ ግን አልቀየመውም አልጠላውም ያ ሰው እወደዋለሁ ከላታ ጠንቀን ሊስተካከልና ሊመለስ ይችላል እንደዚህ አይነት ጊዜ እሰጣለሁ በጣም በተደጋጋሚ ያለ አይደል በቃ የማይቀረፍ አይነት ሰዎች የማይቀረፍ ባህሪ ሲኖራቸው ኮሜንት አድርጌ መከሬ ዓለም መለስ ሲሉ በጣም እናደዳለሁ ተስፋም ቆርጠባቸዋለሁ ውሸት ያናደደኛል በጣም ሲነግሩ ታቁም አይቀበልኝ ሰው እጮሃለሁ ምናደደው ምናልባት የኔ ስተትም ሊሆን ይችላል አንዳንድ ጊዜ ስተት ለምሳሌ መኪና ስነዳ እናደዳለሁ መኪና ስነዳ አንዳንዱ ሰው መንገድ በመዝጋት ስልክ ያወራ ያንቺን ጊዜ ሲል እናደድና የፈረንጆች ሮድ ሬንጅ የሚሉት ነው ተበሳጭቼ መንገድ ላይ ወይንም አልፌው ያንን ሰውዬ ልሰድበው ይችላልው መንገድ ልዘጋበት ይችላልው እንደሱ ይሄ እንደዚህ ሮድ ሬንጅ የሚባለው መናደር ነው ሌላኛው መናደር ብዬ መምለው ያው እለት በለት አንዳንድ ጊዜ ሰዎች እንዳንቺ እንዲሆኑ ተጠብቂና ሰዎች ላይረዱሽ ይችላሉ አንዳንድ ጊዜ የኛ ስተት ወይኔ በራ ፐርሰናል የኔ ስተት expectation አው ለምሳሌ ለማሰው ለማርግለት መልካም ነገር good return እጠብቃለሁ መልካም ነገር መልሶ ካልሰጡኝ እናደዳለሁ ወይ ደግሞ አንዳንዴ እንደኔ እንዲሆኑ ስለመጠብቅ slow ከሆኑብኝ slow መሆን ስለሚያስጠላኝ በስራ ላይም በጣም slow ቢሆኑ በጣም እናደዳለሁ ሰዎች ባልሆነ ነገር ሲያበሳጩኝ አበሳጩኝ ከሰው ጋር ተቀያይመህ ምን ያክል ቀን ትቆያለህ እኔ ከሰውም ብዙ ተቀያይሜ ማላቅም ብዙ ሰው ጋር ማልደርስ ሰውዬው በአቅራቢያዬ ካለ እስካገኘው ብቻ ነው በቃ ቢያንስ ሳምንትም ይሁን ሁለት ቀንም ሶስት ቀንም ይሁን እስካገኘው ተቆራርፌ እቆያለሁ ከዛ በዘለለ ተቆራርፌ አልቆየም እኔ ራሴ እጄ ይቅርታ አለዋለሁ ይቅርታ በማድረግ በጣም ደስ ይለኛል ይቅርታ ማድረግ ደግሞ አሸናፊነት ነው አሸናፊነት ይሰማኛል ይቅርታ ባረኩ ቁጥር ተበድዬም ይቅርታ ካረኩኝ አሸናፊነት ነው በድሎኝም ይቅርታ ከጠየኩኝ አሸናፊነት ነው ለኔ በጣም መጥፎ ነገር አንጀቴን ቁርጥ የሚያደርግ ነገር ካልሆነ ምልስ ነኝ እንዲህ የሆነ ጭካኔ ውስጥ ገብቶ እኔን የሚጎዳኝ አይነት ነገር ከሆነ ቂመኛ ነኝ ይሄ ግልጽ ነው እኔ ስቃይም አልቅ ማለት እርቀት አልሰጠውም ችግሩን ወይ እሱ ቢያኮርፈኝ ለምሳሌ ምንድነው ችግሬ ወይም ምንድነው ችግሬ ምን ድሆንክ ብዬ ከመጠይቁት ሰዎች መካከል ነው ከዛ በኋላ ግን ለምሳሌ ይሄ ነው ብሎ ካልነገረኝ ካልመሰለው ያው ምልሽ እኔ ተቀያይም በሰፈር አካባቢ እኔ ተጣልቼ አንድ ቀን ተጣልቼው የተናገርኩት ሰው የለኝም ተከባብረን ሁሌ ተከባብረን ነው የምናወራው ግን በቤተሰብ እንደዚህ አይነት ነገር አለ ያው ትንሽ አንድ ታላቅ እህት አለች ምንም ሳላቅ ዝም ብላ ተቆጣች ግን ህጄ ቤቷን ህጄ ጠይቀርታ ጠይቀታለሁ ግን እሷ አልተቀበለችም ይቅርታዬ
ግን ወዳታለሁ አከብራታለሁ በቃ ይሄ ነው አላስታውስም እንግዲህ ምን ያክል ጊዜ እንደቆየው ነገር ግን ተቋርፍ ያለው ብዬ ግን ያንን ሰው እስከመጨረሻው ማኩረፍ አለብኝ ብዬ አላስብም ምክንያቱም አኩርፌው ምን ወርኩ ሆነ ችግሩን ምሽከመው እኔ ነኝ ስለዚህ ያንን ነገር ለማውረድ እና አይምሮንም ቢዚ ላለማድረግ ይቅርታ ጠይቃለሁ በራሴ ጊዜ ያለምንም አስተራቂ ያው እኔ ቶሎ ተናጋሪ ነኝ ማለት ፍላፊት ናገራለሁ ግን ሰዎች ያው በንግግሬ እንደሚቀየሙ ናገራለሁ አይ እኔ ከሰው ተቆራርፌ ብዙ ጊዜ አልቆየም ምክንያቱም ቃለ እግዚአብሔርን አነባለሁ መንፈሳዊ ወደ ቤተ ክርስቲያንን ወደ ገዳ ተላየ መንፈሳዊ ነገሮችን አክቲቪቲ ስለማደርክ ያ ስለሚረዳኝ ብናደድም ትንሽ ወዲያው እታገሳለሁ በያስባለሁ አረ እሱማ አቅራይልም ምን ላል መሰለሽ ሰላት እስከ ሰላት ባለው ሰዓት እኛ 5 ሰዓት ወቅት ሰላት ሰጥቶናል ከሰላት እስከ ሰላት ባለው ማዕከል ውስጥ ቅሬታ ካቆየሽ እግዚአብሔር ቅረ ሰላት ይበላሽብሻል በቀን 5 ወቅት ሰላት ሰጥቶናል ከሰላት እስከ ሰላት ሰዓት ያለ ሰው ቅር ካላልኩት ሰላት ይበላሽብኛል በመኝታ ላይ ረበሻለሁ ይቅርታ የእግዚአብሔር ቃል ይቅርታ ከማድረግና ይቅርታ ከመጠየቅ የቱ ይከብዳል ለኔ ሁለቱም እኩል ነው እንደውም እንደ ይቅርታ መጠየቅም ደስ ይለኛል ይቅርታ ማድረግም ደስ ይለኛል ግን ምናልባት ከበድ ይላል ብዬ ማስበው ይቅርታ ማድረግ ይቅርታ መጠየቅ በጣም ይከብዳል ብዬ አስባለሁ ይቅርታ ማድረግ ሞር ሰው ጥፋተኛ ሆኖ አይ ጥፋት አጥፍቻለሁ ብሎ ሰው ከጠየቀው ያንን ነገር ለመርሳት ቀላል ነው ብዬ አስባለሁ ግን ሰው ደግሞ በድሎኝ እሱን ነገር አይ በቃ አንተኮ እንደዚህ ጥፋት አለብህ ይቅርታ አድርግልኝ ለማለት አንዳንድ ጊዜ ትንሽ ከበድ ይለኛል ቅር ማለት ይቅርታ ማድረግ ይከብዳል ይመስለኛል ማለት በቃ በጣም ከባድ ነገር አድርጎ አንድ ሰው ይቅርታ ቢል እና ያን ይቅር የሚለው አካል ትንሽ ያው ሁለቱም በርግጥ አማካይ ነገር ግን ትንሽ ያ የተበደሉ አካል ለይቅርታ ትንሽ ሚዘገይ ይመስለኛል እንደኔ የተወሰነ ማለት ይቅርታ ማድረጉ ነው የሚቀርነው ይቅርታ ማድረግ ይከብዳል አዎ ለምሳሌ ተበደለሽ አንቺ ተበደለሽ ከሆነ ያን በደልሽ ነው የምታስቢ ይቅርታ መጠየቅ ግን ካሳ ነው ካሳ እንደመክፈል ስለሆነ ይቅርታ መጠየቅ በጣም ቀላል ነው ይቅርታ ማድረግ ከባድ ነው ለምሳሌ አንድ ሰው በጣም መጥፎ ነገር ያደርግሽና ማለት ነው ይቅርታ ለማለት ከባድ ነው ለኔ ከባድ ነው አው ይከብዳል ቀላል ነገር ከሆነ ምንም ማለት አይደለም ለምን እግዚአብሔር ይቅርታ ልብን ስላስተማረ ማለት ነው ቢቻል መጥፎ ነገርም ቢሆን ቢቻል ይቅርብነት የተመረጠ ነው ግን እንደኔ ለምሳሌ ራሴን ስገልጽልሽ በጣም መጥፎ ነገር አንጀቴን ቁርጥ የሚያደርግ ነገር ከሆነ ይቅርታ ለማድረግ በጣም ቸገራለሁ መጠየቅ ይቅርታ ብሎ ብታጠፊም ይቅርታ መጠየቅ ይከብዳል አይከብድም ማድረጉ የሰውየው ሁኔታ ነው ቀልቡ ነው የማድረጉ ራስ ጉዳይ ነው ለምን ቀልብ ጥሩ ከሆነ እኔ ይቅርታ ብሎ ነው ይበልጣል ቢበደልም ይቅርታ ብጠይቆ እንዴት ብሎ የሚያቆ ነው እሺ ይላል እንብክል ከሆነ ራስ ይችላል ህግ አለው እኔ ይቅርታ ማድረግ ከብደኛል ይቅርታ መጠየቅ በጣም ይከብደኛል ግን ማድረግ ይቀለኛል ምክንያቱም የጠየቅ ትንሽ ድፍረትን ይጠይቃል ሄዶ አም ሶሪ እንደሚሉት ፈረንጆች አም ሶሪ ለላለው ግን ያንን ሰው ኢግኖር አርጌ በቃ ላይክ ይችላል ይቅርታ እንዳደረኩለት እቺው ራሴ ላይፍ መቀጠልበት ነው አይ ቲንክ ይቅርታ ማድረግ ይቀላል ብዬ አስባለሁ ይቅርታ መጠየቅ ይከብዳል ያኒ አንቺ ነው ሰውነትሽን መቅጣት ማሸነፍ ራስሽ ከባድ ነው ይቅርታ ሰው መጥቶ ይቅርታ ሲጠይቅሽ በጣም ቀላል ነው ግን አንቺ ልጅ ተበድለሽ ምናምን ልጅ ይቅርታ ስትይ ትንሽ ሰውነትሽ ያኒ ይፈትንሻል ግን ሁሉም ማታረጋግዋለሽ አንቺ ካመንሽ በእግዚአብሔር አማኝ በአላህ አማኝ ሆንሽ ይቅርታ ሁሉ ጊዜ ያቀራርብንቻ ያቀርብ